ላንድ ብርቱ ነው ሁለ መዳኒቱ አይደለ ተረቱ እንደሙዴ ብላቴና ስሜት ረዳኩን በዴ ብዙ ችኮች አሉ ሌከ ጉናችን ጀሪ ሜሪ ሳምሪ ማይ ሁማስሬድ ሰላም ሰላም ውድ የሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ዛሬም እንግዲህ በአበደ ሙዚክ ቪዲዮ ተመልሰን መተናል። ዛሬ ደግሞ እንግዲህ ኮሜንት ላይ እንደጠየቃችሁኝ አብዛኞቻችሁ ላንድ ብርቱ ምናምን ሚል ሙዚክ እሱን ቪዲዮ መሰራ ይሆናል። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። ጃለይዳ ኤኬ ላታ La Pablo, La Pablo, M.O.B, Garuda, Saki, you want it, come get it, you're a rapper, like a fire studio, I know. Lando Bertu, no hula madani tu, I did letter at two, and the mude, belate na se meter, takum bade, lila ten, and a party every day, jamu kalai, chiko chuka bowing kagone, sam malakat, ayo wakir kuchan wasin katakat, bus run a perch, levi mi kena kuta suicide in a kid, bizu tu bing, ያም ይሄን ቢያወራ ስለኔ ከቶችን ከኝ የስናፍሽታል ከቶይ ቆርቆረኝ ምኔ ከጃሚዳ ካራዶች ጀማፍላ ፓብሎ ኩነኝ ነኝ ንግ ኦኬ ከጃልሜዳ ካራዶቹ ሜዳ ፍላ ፓብሎ ኩነኝ ነኝ ያለ ምናምን በቃ ድራግ ዲለር ናት ፓብሎ ስኮቫር እንትኑን የጋንጉን ቫይብ ለማምጣት የሰሩበት መንገድ ተመችቶኛል አሪፍ ነው ፍላ ፓብሎ እና ቢቱ ምናምን አጀማመሩ ራሱ በጣም ያበደ ነው አንዳንድ ቦታ ግን So be careful አንደሙ ደኛለጋ ወጣቴ ፍሪ ከራስ ያለጋ አይተገብሬ ማውቀውን ቃል መናል ስላሲ ባሊ ተነከረ ወሬ ያለ ፈልክ እንደ ነጀቴ እኛ ነው ቁም እንደ አይነት ወመት ወሬ ያለበትን ልክ እንደ ነጌጤ እኛ አናቅም እንደዚህ አይነት ወንበዴ ምንድነው እስቲ ግጥሙን ትንሽ ወደዋላ እናድርገው ወሬ ያለ ፈልክ እንደ ነጀቴ እኛ ነው ቁም እንደ አይነት ሰሪ ከራስ ያለጋ አይተገብሬ ማውቀውን ቃል መናል ስላሲ ባሊ ተነከረ ወሬ ያለ ፈልክ እንደ ነጀቴ እኛ ነው ቁም እንደ አይነት ወመት ኦኬ አይተገብሬም የሚለውን ቃል ስራን ስራ ስንለው ይጨነቃል ምን አይነት ስራ ነው እኮ ስራው ምን አይነት ስራ ነው ነው ጥያቄው እዚህ ጋር በተፋለኝ ድራ ከፊቴ በተፋለኝ ድራ ከፊቴ በተፋለኝ ድራ ሰማናቸው ብዙ አወሩ መሰለኛ ግን አየናቸው መሰለኝ ፈራናቸው ለእነዚህ ህፃናት አያስፈልግ ጥይት ስለት ሆኖ በጋቸው አትደፍር ጀለሴ እኔ አልሳሳም ለነፍሴ ለእነዚህ ህፃናት አያስፈልግም ጥይት ስለት ነው በጋቸው እነዚህም በህፃናት ነው የተሰደቡት ምንድን ነው ዲስ ተደርገው ነው እነማን ናቸው ሰዳቢዎቹ እኔ እኮ ግራ ገባኝ እስቲ ኮሜንት ላይ አስቀምጡልኝ ደይታለው ከክሴ ደሞአለስ ከጥክ አይፈራ አይበረግ ቻይን በተገመ አንድ ብርቱ ነው ሁለ መዳኒቱ አይደለ ተረቱ እንደሙዴ ብላቴና ስሜ ጥርዳኩን በዴ ሌለቀን አነፋሉ ካየ ኤቭሪዴ ጀሞ ከዳይ ችኮች ከበዊን ከጎኔ ስመለከት አየዋከሩ ቁጭኗ ሲቀጠቀጥ ልጇ ነበር ልቤ የሚደነግጥ ሲሳይደነግጥ ቢዝቱብኝ ያምሄን ቢያወራ ስለኔ ከቶጨንቀኝ የስናፍሽታል ከቶይ ቆርቆረኝ ምኔ ከጃሜዳ ካራዶች ጀማታሙ ግን አሁንም እንትኑ በጣም አሪፍ ነው በቃ እስካሁን ያለው ቫይብ በጣም ተመችቶኛል ግን ሌላችሁ የሚፈልገው ምንድነው ካሜራ ምንድነው አረ በጣም እኮ አሪፍ ስራ ነው የሚሰሩት ግን ካሜራ ላይ በቃ በጣም እየወረደ ነው አሁን ይሄ አሁን ምን ትሉታላችሁ ካሜራ በጣም አስተካክሉ አረ ተው እናንተ እንዴ ምንድነው አሁን ሙዳላ ኩነኝ ነኝ ንግ አውራስ መሰል ፍሪኳ ተናላ ደገቻለች ኳ አምራታቸው ወይ ከኛ ጋር ደሞ መጥቷል ያረጋጋ አረ በለው እቺ ደሞ ማናት ላንድ ብርቱ ከባድ ስቱዲዮ ሚክስ ነው ሚክስ ስማቸው አልተጻፈም በቃ የሆነ ጃልሜዳ ሁድ አንድ ላይ በጀማ ነው ስማቸው አልተጻፈም ግን እቺኛው አሁን የገባችው በጣም በቃ እቺ ፍሏ ያበደ ነው አስመሰል ፍሪኳ ተናላ ደገቻለች ኳ አምራታቸው ወይ ከኛ ጋር ደሞ መጥቷል ያረጋጋ ለዚያ ውስጥ ውጪና ከጨብሱ ሜርሃል ግቢና ሰው ታሪክ ሳነብ ጀምሮ በሀው ጀለሱ መተና እኛም ለደሪሉ ወንበዴነ አሌን ጭንብሉ ለጉጦ ትላንት አስሸሸቶ እውነት ተለው ዛሬ ያነበዋል ውሸት ሆኖ ገጡ ስሜኑ ታምራት ሀገሪ ለህዝቢ አደሎም ስጋት አደሎም ስጋት ላንድ ብርቱ ነው ለመዳሪቱ አደሰረቱ እንደ ሙዳችን ኤሞቢ ስማችን ብዙ ችኮች አሉ ሌከ ጎናችን ጀሪ ሜሪ ሳምሪ ማይ ሁማስ ሬዲ ዛቅ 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 ማ ጀሪ ሜሪ ማሂ ሳምሪ አረ ጉዳ ወዴት እየሄድን ነው አረ ተው እናንተ እንዴ እስቲ ኮሜንት ላይ አስቀምጡልኝ አሁን ምን ትሉታላችሁ
Tamula Rasta M.O.B. The Kebad Studio. ይህ ከባድ ነው ከባድ ነው ትንሽ ከበድ ይላል እና ምንድን ነው በጣም ለአንድ ብርቱ ተመችቶኛል አንዳንድ ከባባር ነገሮች አሉ መሀል ላይ እና ቢቱ አሪፍ ነው ፍሉ አሪፍ ነው ትንሽ ካሜራ ኳሊቲያችሁን በጣም እንትን አስተካክሉት ለዚህ ክሊፕ እንግዲህ እኔ ስንት ሰጠዋለሁ ቢቱም አሪፍ ነው ከአስር እንግዲህ 8.5 ሰጥቼዋለሁ እናንተ ስንት እንደመሰጡት እንግዲህ ኮሜንት ላይ አስቀምጡልኝ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ በቀጣይ እስከምንገናኝ ድረስ ይመቻችሁ